የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ፣ አላህ ሰላም ረህመትና አዝነት በሁላችሁም ላይ ስፈን። ውድ የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ ወይም ምን ያስቀደማችሁ እንደዚሁም 0937 11 68 99 ላይ ሐሳባችሁን እየላካችሁልን አብራችሁን እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይሄን ሄዲ አብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ፣ እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ የጥርስ ህክምና ክሊኒክ። በአለባበስ በኩል ደግሞ አጋር የሆነችን ነጁ ፋሽን ናት፣ እጅግ አድርጌ አመሰግናለሁ። የቱርክ አልባሳትን አባያዎችንና መጫሚያዎችን ከፈለጋችሁ ቤተል ፋሚሊ ታወር አንደኛ ፎቅ፣ እነዚሁም ደግሞ ምስራተ ገብርኤል አፍሪካ ህንፃ ላይ ታገኟታላችሁ። ነጁ ፋሽን የፕሮግራማችን አጋር ስለሆነች እጅግ አድርገን እናመሰግናለን። ስቱዲያችን ደግሞ እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ረሃ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ሁሉንም አጋሮቻችን እናመሰግናቸዋለን። የኔ መንገድ ፕሮግራማችን ተጀምሯል፣ አብራችሁን ቆዩ። ተወልዶ ያደገው ምሁርና አክሊል ወረዳ መገራን ቀበሌ ነው። ከቆሎ ተማሪነት ጀምሮ ጾመ ድጓ፣ ቅኔና ሌሎች ሃይማኖታዊ ትምህርቶችን ተምሯል። እውነትን ፍለጋ ለሰባት ዓመታት ኳትኗል። እስልምና የጨለማ ህይወት ይመስለኝ ነበር ይል የነበረው የዛሬው መንገደኛዬ ዛሬ በአንዲት የቅጽበት ወጋግን ወደ ፈካው የእውነት መንገድ ደርሷል። የትላንቱ ሊቀ ዲያቆን ክንፈ ሚካኤል ዲንቃ፣ የዛሬው መንገደኛዬ ኢብራሂም ዲንቃ ጋብዣዋለሁ። እባክ ሰላም አለይኩም። ሰላም ወራህመቱላሂ ተዓላ ወበረካቱ። አረፍበል። በህይወት መንገድህ እንድንመላለስ ፈቃደኛ ሆነ ስለመጣ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ። እኔም አመሰግናለሁ። ሁሉ ሰላም ነው? አልሐምዱሊላህ አልሐምዱሊላህ። መግቢያ ላይ ጠቀስ እንዳደረግኩት እስልምና የጨለማ ህይወት ነው ብለህ ነው የምታምነው? ትክክል የነበረው? በእርግጥ ትክክል ነው። ሌሎች ምልከታዎች ነበሩ ወይስ ይሄ ብቻ ነው ምልከታ የነበረው? ምልከታዬ ሌሎች መጽሐፍም በእስልምና ማለት ለምሳሌ ሻሃዳ ከሚለው ጀምሮ ትርጉሙ ስለማይታወቅ በጨለማ ላይ ጨለማ፣ በጨለማ ላይ ጨለማ አንድ፣ ሁለተኛ ደረጃ ደግሞ መሐመድ ወልደ እግዚአብሔርን ካደ ኢየሱስን ፈጣሪ አይደለህም ብሎ ሲክድ የሁድ እቃው ተራገፈ ፈርሶ ውሾችን በሉት ይላል። ያ ስለሚል እንዲህ ኢየሱስን ከካደ እስልምና ጋር እንዴት መቀራረብ እችላለሁ? ይህ ጨለማ ህይወት ስለሆነ ለአዛው ሰላም በሚለው ነበር አስተያየት የማየው ነበረው ማለት ነው። ስለዚህ እስልምና የጨለማ ህይወት እንደነበር የምታምነው በዚህ ነው? በዚህ መስመር ነው። ለምሳሌ ሰው ሰልሞ ሲሞት የጨለማ ጨለማ ሁለት ሞት ነው የሚባለው። ሁለት ሞት፣ አንድ ሞት አይደለም። ሀላስ አንድ ሞት ማለት ሞቶ ተከፍኖ ጉዞ ፍታት የሚያስፈልገው ከሆነ ፍታት የሚያስፈልገው ከሆነ ይቀበራል። እንደውም አስታውሳለሁ አጎቴን ይርዳ የሚባል ሲሞት የእሱ ሞት ሁለት ሞት ነው አለች ልጆን ልክ አባቴ ወንድሜ ወንድሜ ብሎ ሲያል ለቅስ የእሷ ሞት ሁለት ሞት ነው አንድ ሞት አይደለም ሲልን የዛኔ በአብ ወልድ መንፈስ ቅዱስም አስሬሻለሁ አልኳት። ለልጆ ማለት ነው። ምን ማለት ነው? ካሁን በኋላ ይህን ቃል ደግመሽ እንዳትናገሪ። ከዛ ፍታት የሚደረገውን ልፋቱ ይሄ ነው አይባልም። ልክ አስክሬኑ ተወስቶ ያሰግዱ ለቤተ ክርስቲያኑ በወንድ መግቢያ፣ ወንድ ከሆነ በወንድ መግቢያ፣ ሴት ከሆነች በሴት መግቢያ ገብቶ ያሰግዱታል። ከዛ ተመለሰ ወደሚለው ወይም እስቲክፈር አደረገ ወደሚለው ደረጃ ፍታት ይባላል። ጉዞ ፍታት ይደረግለታል። በሻሃዳ ከሞተ ሞቱ አንድ ሳይሆን ሁለት ሞት ተብሎ ነው የሚታወቀው እና የተወገዘ ወይም ደግሞ ርክሰት ውስጥ ወጥቆ እንደሞተ ሰው የሚቆጠረው ሙስሊም ሆኖ ከሞተ ማለት ነው። ሙስሊም ሆኖ ከሞተ ከክርስትና ሃይማኖት ሆኖ ሳለ ታሞ ቢሞት በሻሃዳ ማለት ነው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም ስለሚል እስልምና ደግሞ ያልተጠመቀ ነው ተብሎ ስለሚታሰብ ለዛ ነው ጥላቸው። ከዚህ ውጪ እስልምናን ይህን አይነት ማር ነገር ይገኝበታል የሚለው ግምቱንም ሀሳቡንም የለኝም።
እንደማንዲ ገመዲጂ አንዝሪ ከተማም ይባላል ያ ገመዲጂ ለመሸጥ ነው እንግዲህ ወጣሁኝ ክርስቲያንን ሰውዬ አራት ብር አለኝ ሙስሊም መጥቶ ደግሞ ሰባት ብር ሲገምትልኝ እንዴ በሙስሊም እጅ ያዘው ብር ልቀበለው ነው በሚል የእስልምና ጥልቻ ይዛልክ ነበር ለክርስቲያኑ በአራት ብር ሽጫለሁኝ ጥላቻ ያለ ድቁድቁው ለምናገር አለ ማለት ነው ሱብሃንአላህ በጣም ነው የሚገርመው እንግዲህ ትላንትና ጨለማ ባልከው ህይወት ውስጥ ዛሬ መኖር ጀምረሃል እና እንዴት አገኘው ይሄንን ህይወት ይሄን ህይወቴን አልሐምዱሊላህ ለሁሉም ማይነ ብርሃን አላህ ያብራለት መጀመሪያ ከነበሩኝ ውስጤ ላይ ካሉ አስተሳሰቦችና አሁን ካለኝ እስልምና ከገባሁበት ካየሁት በኋላ ማለት ነው እኔን ዲኑ ብዬ መግለጽ ስለማልችል አልሐምዱሊላህ ብዬ ባልፍ ነው የሚሻለው ምክንያቱም ምድራዊ ነገር እምጥራቸው ነገሮች ሁሉም ምድራዊ ነገሮች ናቸው የሚታዩ ነገሮች ናቸው የሚዳሰሱ ነገሮች ናቸው እኔ ደግሞ ያገኘሁትን ከሚታዩና ከሚዳሰሱ ነገሮች ሁሉ በላይ ስለሆነ ይህንን አህል ልዩነት አለኝ ብዬ መግለጽ አልችልም አልሐምዱሊላህ ብዬ ማለፉን ይሻደኛል በሚል ነው ተፈጥሯዊ እምነት ወደ ሆነ ወደ እስልምና ከተመለስ ካሁን ምን ያህል ጊዜ ሆነ 6 አመት እስኪ ከዛሬ 6 አመት በፊት ወደ አለው ህይወት እንመለስና ወደ ኋላ ወጋችንን እንቀጥል የቀድሞ ማንነትህ አለ ሰዎች የሚያቁ እኔ መግቢያ ላይም ተቀሳ አድርጌዋለሁ ሊቀ ዲያቆን ክንፈ ሚካኤል የትላንት ስምህ የትላንት ማንነትህ ነበርና እስኪ ትንሽ በክንፈ ሚካኤል የህይወት መንገድ ላይ እንመላለስ ክንፈ ሚካኤልን አስተዋውቀን እስኪ ያለፈው ማንነትህን ከእስልምና በፊት ያለውን ህይወትህን ማለቴ ነው ኢንሻአላህ ከሃሁ እስከ መዝሙር ዳዊት ፎካር ዘጻድቃን ወዛጣን መዝሙር ዳዊት ሃሌሉያ በጹ በስ ዘሁረ በመውረሳት እስከሚለው በአለቃ ተከ ከመዝሙር ዳዊት እስከ ቅዳሴ ማርያም መልከ ሚካኤል መልከ ገብርኤልን በአባ ተስፋ አንሱድ ላይ ነበሩ አባ ተስፋም ይባሉ ከበሳቸው ተምራለሁኝ ከዛ ቀጥይ ደግሞ መምሪ መርጊታ በላይነ ከአማራ ክልል ተቀጥረው ወደ ሙህራ ክልል ወረዳ የገቡ መርጊታ ነበሩ በሳቸውም እስከ ድጓ ደረስኩኝ ከዛ በደሞ በላይም ይባል ተመልሶ ሄደ ዲበኩሉን በሳቸውም እንደዛው እኔን ዳግም ሁለተኛ ተማርኩኝ ማለት ነው ማለትም መምህር ኮከብ ገብረ ዮሐንስ የጨዛ ቀበሌ ገብረ ማብሬ ተወላጅ ናቸው በሳቸው መጻፍትን ተማርኩኝ ከነ መስፈንግድም ጋር ሰም ከሳቸው ተማርኩኝ ከቀኔ በኋላ ወደ ድጓ ገባሁኝ ቀኔን ቀኔ አሁን ቃላትን ነው ከዛ በኋላ በሰንበት ትምህርት ቤት አባልነት ቀጠልኩኝ ሰንበት ትምህርት ቤት ማለት በሚገባሽ ቋንቋ ዳዕዋ እንደማለት ነው ተጨማሪ የነበረኝን በዛ እስከ ወልቂጤ ደረስኩኝ ከወልቂጤ ሀገረ ስብከት ተነስቼ ደግሞ አዲስ አበባ ማህበረ ቅዱሳን ከነበጋሻው ከነምርተነሽ እንኳን መገናኘት እድል አግኝቻለሁኝ በዛ ሰዓት ማለት ነው እና ይናል በትምህርቱ ደረጃ ከብዙ በጥቂቱ ይናል ይልቻለሁ ማለት ነው በመንፈሳዊ ህይወት ብዙ አመታትን አሳልፋል ከዚህ ሁሉ የመንፈሳዊነት ህይወት በኋላ በነበርክበት እምነት ላይ ተነጽናት ምን አጎደለው አልহামዱሊላህ ሁሉንም ፈተነው መልካሙን ያዟለ መጻፍ ቅዱስን እኔ ከዛ በፊት አንደኛ ንስሐ የምትባል ነገር አለች ንስሐ ተውባ የሚለው ንስሐ ሂቲ ወደ ቄሱ ወንጀልን ገደልኩኝ ሰረኩኝ አመነዘርኩኝ ምን ላድርግ ለማ ለሰው እንዴት ወንጀልን እናል ወንጀል ለሰው ነገር አለውኝ እንዴት ስቢነግርብኝስ ይህስ እንዴት ሊሆን ይችላል እሚል ውስጤ ላይ ሌላ ጠንካራ ሀሳብ ነበረኝ ለኔ ለራሴ ሁለተኛ ፈጣሪን ማገደለው ሶስተኛ ህፃን ዘተወለደ 40 ወ80 ህፃን ከተወለደ በኋላ በ40 እና በ80 ቀን ይጠመቅ ወዲት ወደ ቤተ ክርስቲያን ከዛስ ከአህዛብ ወደ ክርስትና ተነሳ ይላል እንዴ ከዛ በፊት ስምንድነኝ እኔ ከመጠመቂ በፊት ወንድ በ40 ቀን ነው ሴት በ80 ቀን ምን ነበርኩ ይሄ ራሴ ጭንቅላቴ ያሰም ነበረኝ ከዛ በኋላ ሊቀ ዲያቆን ከገባሁኝ በኋላ
ዳቁናቶች መንበሩን አይንኩት ይቀስፋቸዋል ይላል። መንበሩን አይንኩት ይቀስፋቸዋል። ልክ ለነካው ፈልጌ አይደለም እኔን ፈራዋለሁ እንደውም ለመንካቱ ለመዳፈርም ፈልጌ አይደለም። ልክ ማይጠንት ወይ ደሞ እጣን ጭስበትም እንዴነው ማይጸን ይባላል በአማርኛ ማይጸን ተዘወርቅን ተዘወርቅ ይፈመሳት ይባላል እሱ ያጋቸውን እሱን ላነሳስል ልክ ነካውት ሞታል አልኩኝ። እሺ ቅዳሴ ጨርሼልም ሆነ አልኩኝ። ሱብሃንአላህ አለሁኝ በእንቅልፍ ነው ሞታዩ አለሁኝ። እንደምን 3 ወር ተሰቃየሁበት። መቼ ልሞት ማታ ልሞት ነው ቀን ልሞት ነው ወይ ለሊት ልሞት ነው ለሞት እየተዘጋጀሁኝ ነው። በቃ ለምን አትንካው ከለካ ይገልሃል ስለሚባል ማለት ነው። ዜና ማርቆስ አልኩት ነኝ ውስጤን ተጠራጠረብኝ። እውነቱን መንገድ ለማወቅ ፈልጋለሁ ምልክት አሳየኝ አልኩት። ልክ ስለምን የለም ከዛ በኋላ ልክ ወጥቼ እንዲቁጭ እንዳልኩኝ ሊቀዳቁን ከመካን ምንድነው ምናምን አሉኝ ሲሉን በቃ ተቆጣውኝ። ከዛ ለማንንም ለምንም ሳልነግር ወደ ከተማ ቀጠልኩኝ። እነዛ ስልጣኖች ምናምን ምናምን ባሉበት መስቀሊን ከላይን ውስጤን ግን ፈጣሪ መኖርን አቃለሁኝ መኖር አቃለሁኝ ግን እውነቱ መንገድ ምራኝ ይያልኩኝ። ለ7 አመታት 3 ወር ሙሉ ሞታለው ኖራለው እንቅልፍ ደሞ ከወሰደኝ ምናልባት ሙቼ ላድር እችላለሁ እያሉ ያሰቡ መኖር ያን ያህል ቀላል ነበር። ሱብሃንአላህ ቀላልማ ቢሆን ምን እኔ ልገልጸው ስለማልችል እኔ ሁሌም ከሰዓት ሰዓታት ከቀናት ቀናት እምሞተበትን ሰዓት እየተዘጋጀሁ ነው። ይሄንን ድርጊትን አልተናገርክም ነበር ለቅርብ ላለ ሰው ሳላቀው ነካሁኝ ብለህ? ምን ነገር አይቻልማ አይቻልም ሌላ ነገር ያስመስላል። የዛኔ ብናገርማ እኩነን አለውኝ መደበቅ አለብኝ በውስጤ። አንደኛ ትላንትና ጥያቄዎች አሉኝ ውስጤ ላይ፣ ሁለተኛ እቺ ሲጨመርልኝ ደግሞ ማጥናቱ የበለጠ ጥናት ላይ መዋል እንዳለብኝ ተሰረዳ። ደብቄና ደብቄ ወደ ደብረ ዘይት ገባሁኝ። ደብረ ዘይት ሳደርስ አሁንም ትንሽ እንቆይ እዛ ጋር 3 ወር ሙሉ እንግዲህ በስጋት ነው የኖርክ ያለኸውና 3 ወሩ ግን እንዴት አለፈ ትንሽ ባውቀው ደስ ይለኛል። 3 ወሩ አይጣል ነው እኔ በማላውቀው ክስተት እንቅልፍ ተኝቼ ራስ ስነሳ ስባንን አለሁኝ እናደርኩኝ ይላልሁኝ። ተኝቼ ስነሳ አደርኩኝ በዛው ብታሳርፈኝስ መሞት ካልቀር በኋላ እንዴ ከመጨነቅ እውላለሁኝ። ሲመሽ በተኛሁበት ልሞት ነው። ምናልባት እንቅልፍ የሚባል ነገር ባይኖር ደስ ይልህ ነበር። ሱብሃንአላህ እንቅልፍማ ባይኖር ኧረ ቢጠፋ ማጥፍ እንኳ ባገኝ። ከሶስት ወር በኋላ ግን ከዚህ ስቃይ እንዴት ወጣ? ይህ ያድርግሃል ተባልኩትን ነገር እስካሁን ምንም አላለኝም። አሁን ግን እስካሁን ካለሁኝ በኋላ ልቤን ጥርጥር ውስጥ ስላደረብኝ ምልክት አሳየኝ አልኩት። እንደውም በጉራጊኛ ቅርፍ ንቤ አልኩት። ቅርፍ ንቤ ማለት ልሞትልህ ማለት ነው የሚለው ስለው የለም። ከዛ ምን አደረግ? ከዛ በኋላ ድብቅ ሁኜ ደብረ ዘይት ነካሁት። ሁድሁድ ሲምብል ሁኜ ተመሳስዬ ፕሮቴስታንት ነው የሚሻለው ካቶሊክን ነው 7ኛው ቀን ነው ከየትኛው የትኛው ይሻላል እስልምና ግን ያው በትላንትናው ጥላቻኝ ነው ያለውኝ እስልምናን ከሻሃዳ ከሚለው ቃል ጨምሩ በጣም የጭለማ ሱብሃንአላህ እንዴት አድርጌ ልግለጸው ባላ በዛው የተረጉምኩት ነው ያለውኝ። ግን ከነዚህ ሃይማኖቶች የትኛው ይሻላል? ዛሬ አንድ ቸርች ይዳለውኝ ሰማለውኝ እጽፋለሁኝ። እቤት ገብቼ ደግሞ ማታ እንግዲህ አጠናለሁኝ። አሁንም ፈጣሪ መኖርህን አቃለሁኝ ግን እንዴት አድርግ እንደምገዛ አንተ ራስህ እውነቱን መንገድ ምራኝ። ፈልግም አላገኘሁም እሚያረከኝ እርካታም ብቻ ሳይሆን ለቅምሻማ ህል የሚሆነኝ አላገኘሁም። ምንድነው በዋንነት የምትፈልገው የነበረው? በዋንነት የምፈልገው አንደኛ መጽሐፍ ቅዱስ ውስጥ ያለውን ኢየሱስ የተባለውን እውነትም ፈጣሪ ነው አይደለም? ሁለተኛ ስላሴን
እነዚህ ሶስት ነገሮች እንዴት ላዋሃዳቸው ይችላልውኝ? እስራኤል ሆይ ስማ ጌታ አምላክ አንድ እግዚአብሔር ነው ይላል። አንድ እግዚአብሔር። እሺ አንዱ እግዚአብሔር ወልድ ነው አብ ነው መንፈስ ቅዱስ ነው? የትኛው ነው? ሶስት አላለኝም፣ አንድ ብሎኛል። እኔን በምድር ላይ አይቶ መኖር አይችልም አለኝ መጽሐፍ ቅዱስ በኦሪት ታየ ያልኩኝ ነው። እሺ ፈጣሪ ማንንም ሁን ማንንም እንዴትስ መከዛት አለብኝ? ስለዚህ አንዱን አምላክ ተፈልጋለህ፣ ያን አምላክ አገኘህ በኋላ ደግሞ ለሱ እንዴት ነው መገዛው የሚለውንም ደግሞ ለጥያቄ መልስ ተፈልጋለህ። ትክክል። ስለዚህ ለነዚህ ሁሉ ጥያቄዎች መልስ ይሆንህ ዘንድ እንግዲህ አንተ በቅርብ ምታቃቸው ሃይማኖት ተቋም የተባሉት ጋር ሁሉ ሄደህ እያንዳንዱ ጋር ጥናት አድርገሃል። በእያንዳንዱ ጋር ጥናት ብታደርግም አንተ ውስጥ ያለውን ጥያቄ ግን ሊመልስልህ የቻለ አልነበረም። ያ ማለት ላንተ ነው፣ ላንተ አሳምኖ ልትቀበለው የምትችለው ነገር አላገኘህም። በዚህ ሁሉ ውስጥ ግን 7 ዓመታት ቀላል ነገር አይደለም አይደል? 7 ዓመት በጣም ብዙ ነው። በ7 ዓመት ውስጥ ግን እንደው አንዴ እንኳን ቢሆን እንዴት እስልምናን ቆይ እስኪል ያው አላልክም? መጀመሪያውኑ ፍልስጤም የምትባለዋ ስድብ ተለምዶ ነበረ። ፍልስጤም ስድብ ስድብ አንተ ፍልስጤም ነህ እንላለን። ኃይለኛ ነው በሚለው ብቻ ተይዞ ፍልስጤም ይባላል። እስላም መጥፎ ነው የሚለው ነገር ተይዞ ስለ እስልምና ሳናውቅ ስለ እስልምና ሳናውቅ ሳንረዳው እስቲ ቢያንስ ውስጥ እንኳ እስቲ ማር እንኳ አለበት እሺ ዝም እንኳ አለበት የሚለው ነገር ሳይታይ ያ ፍልስጤም ከሚለው የተነሳ እስላምንም ሰው ሁሉንም ከሙስሊም እንኳ አይናገር የሚለው ነገር ስላለ፣ ሁለተኛ ወልደ እግዚአብሔር ኢሳን በመካዱ የሁድ ቃው ተራገፈ ውሾችን በሉት የሚለው ነገር ስላለ ወደ እስልምና መጠጋቱን ወይም ደግሞ ማሰቡ እንኳ ይከብዳል። ርቀት አለው፣ በጣም ርቀት አለው። እስልምና የማይታሰብ ነገር ነው። ስለዚህ እስልምና ለጥናት አይበቃም የሚል እምነት ነበረ። ከዛም በላይ ከዛም በላይ። ታዲያ በእነዚህ 7 ዓመታት ውስጥ እምነት አልባ ነበርክ ማለት ይቻላል? ሱብሃንአላህ ነኝ አይደለሁም፣ አላሁ አለም። ምክንያቱም አንተ ፈጣሪ መኖር አውቃለሁ እያልኩኝ ነው። ሃይማኖት አልባ ነበር? ሃይማኖት አልባ ነኝ፣ የምከተለው መመሪያ የለኝም። በመንፈሳዊ ህይወት ውስጥ ግን ለኖረ አንድ ሰው 7 ዓመታት ሙሉ ያለምንም አይነት አምልኳዊ ተግባር መኖር ያን ያህል ቀላል ነበር? ቀላልማ ቀላል የምን ቀላል ቀላል የሚባል ደረጃ አይደለም። እኔ ነገ ከነገ ወዲያ እሺ ሞት ቀድሞኝ ሞት ቢወስደኝ በየትኛው ነው የምጠየቀው? ራስ በየትኛው ነው የምጠየቀው? በየትኛው መመሪያ ነው መገዛት ያለብኝ? አንድ በየትኛው መመሪያ ነው የምጠይቀው? ሁለት እሺ እውነቱ መቼ ነው የማገኘው? ሶስት አየር ላይ መንሳፈፍ፣ አየር ላይ አንድ ሰው ወንበር ካገኘ በወንበሩ ያው ተመቻችቶ ይቀመጣል። እኔ ግን የምቀመጥበት ወንበር የለኝም፣ ባዶ ነኝ። ውስጤንም ባዶ ነው የሰኒ። ለምን እምፈልገው አላገኘሁም። አንቺ ውስጥሽን ያመነው ነገር እስክታገኝ መኳኮት፣ መሮጥ፣ መልፋት አታይም። ያን ነገር እስካገኝ ምን ማድረግ ስለሌለብኝ እሺ ከሞትኩስ ከቀደመኝስ? ሆዴን ታውቃለህ አንተ። ሁሉን ነገር ለሱ ሰጥቼ በዛ መንገድ እንደ 7 ቀን አጥሮብኝ ኖሬያለሁኝ። አልሐምዱሊላህ። እንግዲህ ትላንት ለጥናት እንኳን አይበቃም ጨለማ ነው ባልከው ህይወት ውስጥ ዛሬ አልሐምዱሊላህ መኖር ጀምረሃልና፣ እንደው ግን ጨለማ ነው ካልከው እስልምና ደጅ እንዴት ደረስክ? እንዴት ባለስ የህይወት አጋጣሚ ይሆን ከእስልምና ጋር የተዋወቅከው የተገናኘኸው? እስኪ እሱን አጋጣሚ እናውራ። እንግዲህ ትላንት ለጥናት እንኳን አይበቃም ጨለማ ነው ባልከው ህይወት ውስጥ ዛሬ አልሐምዱሊላህ መኖር ጀምረሃልና፣ እንደው ግን ጨለማ ነው ካልከው እስልምና ደጅ እንዴት ደረስክ? እንዴት ባለስ የህይወት አጋጣሚ ይሆን ከእስልምና ጋር የተዋወቅከው የተገናኘኸው? እስኪ እሱን አጋጣሚ እናውራ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ጨለማ ለተዳፈነበት ሁሉ ጨለማውን አላህ ያብራለት። ያገኘሁት እስልምናን ደብረ ዘይት በቀለ ሙላ ሆቴሎች ፊት ለፊት አንድ መጽሐፎችን ደርድሮ ሲሸጥ አንድ ቃል አገኘሁባት። ያቺ መጽሐፍ ተውባ ወይም ንስሐ ትላለች። የመጽሐፉ ርዕስ ነው። መጽሐፉ ርዕስ ልክ ሳይ
በቅንፍ ውስጥ ንስሐ ስለምትል እንቲ ንስሐ ተውባ በትልያች መጻፍ አልገዛትም والله ተውባ የሚለው ነገር ቢሆን አልገዛትም የሙስሊም ነው ንስሐ የምትለው ሳገኝ ስንታልኩት አንተ መስቀል አስራለህ እንዴ ምንድን ነው አለኝ ስለ ውስጤም ናገባሽ ጥልኝ 20 ብር 30 ብር አላህ አለም ከዛ ይበልጥ መጻፉ 70 ብር አለኝ አልታቅማማው ከፈልኩት ይጂትኩኝ ልክ ቤት ገብቼ በር ዘግቼ ቁጭ አልኩኝ ሳይው አንድ ዝም ሰው በግል ያመጸውን ጌታ በግል ያመጸውን ጌታ በግል ቢጸጸት ይምረዋል አራት ሸርጥ አለው ይላል እንቲ ትላንትና መልሳጣሁለት አሁን አገኘሁት አይደለም ወይቱ ጋ ወደ ቄሱ ሂድ ተናገር የሚለው እዚህ ጋር መልስ አገኝ የህቴባል ዘለ ባህር ያልኩት አቤት እኔን ያጉቴ ልጅ እንደምወደው ታውቃለህ ግን ሄጂ ይቅር በለኝ ካልኩት ይቅር ሊለኝ ነው በመሳሌ ነው ማውራው ግን በአካል ሰውን ብልክ ይቅር ሊለኝ እንዴት ይሻለኛል ስለው እንዴ ጉዳይህን ሚስጥርን ለሰው ከምትነግር አንተ በአካል ለምን አጥፍቼባለሁ አትለውም አለኝ ሲለኝ የሙስሊም ተውባ ራይት በሚለው በዛ ገባውኝ ሱብሃንአላህ በዛ ገብቼ ከዛ በኋላ እንጂ ትንሽ እንኳን አለው የሚለው ደረጃ እየመረመርኩኝ ማጥናት መፈተሽ ጀመርኩኝ አንድ ሁለተኛ ኪታቡ ተውሂድ የምትባል ያው ኪታብ እዛው አገኘሁት ድብር ዘይት ምን ከኡሪት ዘጸአት ምዕራፍ 20 ጋር ስለሚገጥምልኝ ያቺን መጽሐፍ ወደድኩትም ሳምኩትም ምን በሰማይን ካለው በምድርም ካለው ካለ እኔ ሌላ አማልክት አታመልክ ሲለኝ ካለ እኔ ነው እንዲ ሌላስ እስራኤል ሆይ ስማ ጌታ አምላክን አንድ እግዚአብሔር ነው ተጨማሪ እነሆ በምድርም ሆነ በሰማይ ካለ እኔ እንደን ያለ ፈጣሪ ማን አለ እኔን የሚመስለኝ ነገር የትስ ታመጣላችሁ ስለሚል ያ ኪታቡ ተውሂድ ከነዚህ ቃላቶች ጋር ስለገጠመልኝ ወደድኩትም ሳምኩትም ከዛ ውስጡ ላይ ማየት ስጀምር ደግሞ ሱብሃንአላህ ሄድኩኝ መጨረሻ አንዲት ቃል አስቸገረች እንዳግም አምስቱን ዘርዘርኩኝ ሄድኩኝ ወደ አርካኑ ኢማን ሲተቱ ስድስቶቹ ሲገባ ወኩቱብህ የምትለው በቁርአን ያላህ ቃል ነው ብሎ ማመን የምትለው ቃል ስሰማ እሺ ቁርአን ወረደ ሲባል እሺ ወረደ ለመሐመድ አለይሂ ሰላቱ ወሰላም ወረደ እሺ የመውረዱ ማስረጃ ምንድነው በመንገድ ላይ ያገኘሁት ሙስሊም ስጠይቅ ያማውቀው ነው በቃ አላህን ለጅብሪል ሰጠው ጅብሪል ለሰሃቡ ለረሱል ለሰሃቦቻቸው እቺ ቃል ነች እሺ ሌላ ማሳመኝ ውስጣቸው ላይ ስል የለመጨረሻ አንድ መንዙም አገለገለችኝ ያላህ መልእክተኛ ተነበዩን ደርሶ አይዩን ባይኔ መልቂያ ማለታም ነው የሚለው ስሙን ላላስተው ሰዎች ታሉኝ ያቺ መንሱማ ምናልባት መሐመድ አወል ሳላህ አላህ ይዘንለት አላህ ይዘንለት አላህ ይዘንለት በቃ እውነትም እኔም ከዛሬ ጀምሮ ቁርአን ያላህ ቃል ነው ብለው ከሚያምኑ ሙስሊሞች እኔም አንዱ ነኝ አልኩኝ ውስጤ ላይ ሆነ አንቱ ያላ ታዛጅ ያ ነቢያ ዘይኔ የተነበዩትን ደርሶ አየሁት ባይኔ አላህ አንደበት ይስጠኝ ላድረስ ለወገኔ አይጠቅምም አይረባም ዋላ ቢሎት ወይኔ አወይ አዱንያ መቼም ወልታት ሞላ የነፍስ ይዘነጋል ለስጋ ሲደላ ያላህ መላእክተኛ የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸመ ያየን የንጉርጉር ውስጥ ያለችው የግጥሞቹ ሀሳብ አንተ አሁን ላልከው ለጥያቄዎች መልስ ሰጠህ ማለት ነው። ሱብሃንአላህ በጣም ነው የሚገርመው። ስለዚህ መጨረሻ ላይ በንባብ መጨረሻ ላይ እንድትወስን ያደረገችህ እችን ጉርጉሩናት ማለት ነው። መወሰኔ ሳይሆን ላጣሁለት መልስ ከሰዎች ጠይቄ ለፍቼ ደክሜ አጣሁኝ ገላገለኝ አላህ በአህራውን ከመጥፎ ነገር ይገላግለው። ከመጀመሪያው ካቺ ንሳ ከመትለጽፍ ጀምሮ እስከ ሌሎችንም ማጥናትም ጭምር አጠቃላይ ምን ያህል ጊዜ ፈጀብህ?
ለሞሰን ማለት ነው ያረብ ፍየልተች የግበል ረኛ በነዳጅ በልስኮ ወርከላይ ቢተኛ ጫማ ያለበት እስልምና ውስጥ አገኘ ናም ትክክል ለጥናት ያበቃን ባልከው እስልምና ውስጥ ነው ያገኘው አይደል ጨለማ ባልከው እስልምና ውስጥ የጥላ ጥያቄ መልስ አገኘታ አይረባ በተባለ ውሃ ውስጥ ለጥያቄ መልስ ካገኘ በኋላ ግን ያነበብክ ያጠናህ በቃ እርግጠኛም ሆነ 3 አመት ያክል ቆየህበት መጨረሻ ላይ ግን እንድትወስን ያደረገች ሐሳብ ምን ነበረች አሁንስ በቃ 3 አመት ጠበቅኩኝ ከዚህ በኋላ መስለም አለብኝ እንድትል ያደረገ ውስጡ ላይ እስልምና ንዙ ቢሞት ልክ የቱሉ ጀነት ይገባል ዲያሩ ያሉት ረሱል ሱላላሁ ዐለይሂ ወሰለም ሐዲስ ተርሱኛል ለዛኔ ፈቃለ ላ ኢላሃ ኢላላህ ደህለ الجنه ያለ ላ ኢላሃ ኢላላህ ጀነት ገባ ይገባል አይደለም በስተመጨረሻ ያለ ጀነት ወይ መንግስተ ሰማያት ገባ እርግጠኛ ሆኖ ረሱል ሱላላሁ ዐለይሂ ወሰለም ስላሉ ይሄን እላለሁ የሚለው ነገር በውስጥ ይሽን ልኖር አልኩኝ እንት ወማ ተልብሱ አቅብል ባጢል ምልክ አልሰማሁኝ ደሞ በእውነቱ ላይ ውሸትን አጨምሩባት የሚል ነገር ሰም እንት እንስስ ከመቼ እውነቱ እንደብቅ ይኖራለሁ አንደኛ ለ13 ነገር ብዬ ነው እዚህ ምድር ላይ እየሸወጥኩኝ ራሴ የምኖረው ምን ቢተሰውን ቢተኝነት ኖሮ ስደት ንብረቴን ወሰተ ቤቴን ጅንሰቴን ባህር ሳፊን ልጆቼም ይስቴን ወጣውረደ ወዘተ እነዚህ 13 ነገሮች ለማን ተዋቸዋለሁ ከማጋት ጠጋለሁኝ እሺ ወዴት እንሄዳለብኝ እያልኩኝ 13 ነገር እንዲያዘጋጀውኝና እንቁጣጣሽ ነው በጋርጂ እየበላን ነው አረቂ አቅርብ ያለውኝ በመለከው ላይ ባንዱ መለከው ውሃ ጨመርኩኝ ባንደኛው እየጠጣሁበት ነው ከዛ በኋላ 13 ነገሮች በወርቀት ጻፍኳቸው ቤተሰቡ ቢቸኝ ነው ተወረደም ይሉትን ጽፌ ልክ የቱ ጋር አስቀመጥኩት እሳት አስጠገብ አስቀመጥኩኝ ነፍሴ የምትልቃል ባንዱ ወርቀት ጻፍኩኝ ነፍሴ ከየቱ ጋር ወደ ውሃው አስጠጋሁት ልክ ቤተሰቡ እነዚህ ነገሮች ለማተቻቸው ልጠፋ ነው ከማካለ ኑሩት ነው ፈተና እንዳለ አቃለሁኝ ለምን አመንን በማልታቸው የሚለቀቁ መሰላቸውን እንፈትናቸዋለን ከእናንተም በፊት የነበሩ ሰዎች ፈትነናል ስላላላህ እችን ሀዲስ ስለደረሰችኝ እምፈትነውም ከዛ ጋር ጨምሬዋለሁኝ እዛ ጋር ሳመጣ ይፈራብኛል ጣቲ ልክ ነፍሲ የምትለዋጋ ስመጣ ይነተነከራለች ጣቲ የዛኔ ስሞ ማረጉ ትባላለች በፊት ሳሰልን በፊት ባልቤቴ ማረጉ ፍታ ትባላለች ማረጉ አልኳት አቤት ከዛሬ ጀምረሽ እኔ ያረድኩት ናት ብዬ አልኳት እኔ ሰልም ያለውኝ ከኔ ጋር ተቀብለሽ ከወጣሽ ስራሽ ምንኛ ማረብ ይሆን ካልሰለምሽ ግን ንብረትሽ ንብረት ነው ቤትሽ ቤትሽ ነው ፍቃደኛ ካልሆንሽ ቅያሪ ልባስ አልወስድብሽም ይህንን ወስኝ ምናልባት ደግሞ ከዛ መሃል ሞት የምትባለው እንግዳ መታ ብቀድመኝ ግን ወደ አንዝር ይጩ ያልኳት ወደ አንዝር የሚባል አካባቢ ከፊል ሙስሊሞች ያሉበት አካባቢ ነው እነሱ እንዲቀብሩኝ አላህ ምን ቸገረው ማንንስ ቢቀብረኝ እኔ ግን እስልምና እንዲታወጅ ነው ለማፍርበት ስላልሆና መኩራበት ባለቤት ጋር ትዳር የመሰረታችሁት በጥያቄ መሃል ላይ ያለህ ነው ወይስ በጥያቄ መሃል ላይ ነኝ እንደውም ጥያቄ በተነሳብኝ 2 አመት ላይ የተጋባችሁ የተጋባ ነው መጨረሻ ላይ ወሰነህ እንግዲህ አሁን ባልከው መልኩ ለባለቤት መጀመሪያ ያሳወቃት የነበረው የባለቤት መላሽ እንዴት ነበር ሲቀጥል ደግሞ እንግዲህ ባለህበት በመትኖርበት ማህበረሰብ ጋር ሊቀዳቆን ክንፈ ሚካኤል የሚለው ስያሜ ይታወቃል እስከ አገልግሎት ድረስ አይደለ አሁን ደግሞ ሰልማሃል እዛ ጋር ስትነግራት ምን ነበር የሷ ስሜት የሚለውን እናወራለን ከዛ በፊት ግን ሻሃዳ ያስቀው መቼ ነው የዛን ሷ ራስ ነች ከወለደች በኋላ ለቂቂ መውጣቱ ከበደኝ እሱን ለምን ከወጣን በኋላ መመለሱ ሀርድ ስላለው ቦታው ላይ መግባት ስለማይቻል እሱን እንደምንም እንትን ማለት አለብኝ ማጠነካከር ስላለብኝ 3 ወር ቆየሁኝ ክርስትና ሰዓት ወደርሶላ አስነሳኝ ምናምን ስትለኝ ችግር የለም ማትልፊ ስለት እምቢ ብላ ሄደች ከዛ በኋላ እኔ በዛው እሱ ወደ ቤተክርስቲያን ለማስጠመቅ ስትሄድ እኔ ደግሞ
ወደ ኩኪር ወጣሁኝ። ወጥቼ በዛ ዳሩ የሚባል ሰው አገኘሁኝ። እንግዲህ ምሁርና ክልል ወረዳው ላይ ከሆነ እኔን ሻደም ያስይዘኛልም ስለሚከሰስ ሌላ ወረዳ ወሰደኝ አልኩት። ስለው ወደ ከንቶት አላህ ይዘንላቸው አላህ ይርሃማቸው ሽኑር አዲስ ይባላል ወዛኔ ሻደል ያስቀብሉኝ እሳቸው ጋር ይዞኝ ሄደ ልጁ። ከሄድም በኋላ ልክ ሲጠያየቁኝ እነሱ ደግሞ ተጠራጠሩኝ። በጣም ተጠራጠሩኝ። እንዴት ከዛ ከመሁርን ከዛ ሀገር እንዴት ልሰልም ትችላለ እንዴት ነው ምናምን ሲሉኝ በቃ የመልስ እየሰጣቸው መጨረሻ ተጠራጥረውም ሻዳ ሲዙኝ ከዛ በኋላ 3 ወር እሱን ለማሳመን እንደገና በማታ ይሄድኩኝ ነው። በቀን አይቻለም በማታ ለዛውም እስከ 5 ሰዓት 6 ሰዓት ተጠብቃለች ቤት። እንግዲህ በማታ ሄጂ ዘም አላድርም ሄዳለሁኝ። የሶስተኛው ቀን እስቲ ለማምን ወስነሻል ስላት እስቲ ለማንኛውም ዛሬ ደራለችኝ። እኔ ሙስሊም አንቺ ክርስቲያን በአንድ ቤት ነካስ ምቻለን እንዴት አድራለሁ አላድርም አልኳት። መስለም አለብኝ ብለህ በራስ መንገድ ተመራምረ እውነቱ ላይ ደረስክና እንግዲህ ለመስለም ሄደሃል። እዛ ስትሄድ እንግዲህ እሰልማለሁ ስትል የሚጠብቅህ አንድ ቃል ነው አይደል? ሸሃዳ ነው። ትክክል። ያንን ቃል ደግሞ በጣም ተጠላው ነበረ በፊት ላይ የምታስታውሰው ምሱን ነው። ትክክል። ምናልባት ግን ያንን ቃል የምታስታውሰው በመጥፎ የሆነ አመለካከት ነበር ሸሃዳ የሚለውን ቃል። አሁን ደግሞ ስትመጣ ካለህበት ጭንቀት ካለህበት የህይወት መንገድ ደግሞ ወደ አዲስ ምዕራፍ የሚያሸጋግርህ ደግሞ ድልድዩ ሸሃዳ ሆኖ ተገኝቷል። እና እስኪ እዛ ጋር ሸሃዳውን ስል ምን የተለየ ስሜት ሰማ? የትላንቱን ሳስታውሰህ ነበር ወይ? ትንሽ እንቆይባት ቦታዋ ላይ። የትላንትናው ማስታወሱን ጨለማውን ብርሃን መሆኑ ባውቀው ምንኛ ባማረኝ። የናልም ባልጨለመ በፊት ማለት ነው። ሁለተኛ አሽሃዱ ስል ትላንትና ይህና ህል ርግጥ ለበይና ህል የራከኝ ነበር እዚህ ቅርብ ያለህ ምጥም ነገር ነህ እያልኩኝ ያን የዛን እለቱ አሽሃዱ ሲሉኝ መጣልኝ ጭንቅላቴ ላይ። እንግዲህ ሻሃዳውን ያው ቀድሞ የነበረውን ታውቀው ነበር። አሁን ደግሞ ሻሃዳ ድልድይ ሆኖ አግኝተኸዋል። አልሐምዱሊላህ እንደዚህ ባለ ስሜት ሻሃዳን አሳልፈሃል። በአውቅ ደስ የሚለኝ ግን በነበርክበት እምነት ላይ ሳለ ስለ አላህ መልእክተኛ ስለ ነቢዩ መሐመድ ሰለላሁ አለይሂ ወሰለም የተማርካቸው ያነበብካቸው የምታውቃቸው ደግሞ አሉታዊ ነገሮች ነበሩ አይደለ? በጣም የሚያስጠሉ ለመስማት የሚዘገንኑ ናቸው። በተለይ ደግሞ እንደ ሙስሊም እኔ እንጃ አላቅም፣ ጥሩ ስሜት የሚፈጥሩ አይደሉም። በዛች በንስሐ በምትለዋ መጽሐፍ ውስጥ የጀመረው ንባብ ሌሎች መጽሐፎች እንድታነብ አድርጎሃል አይደል? በዚህ ንባብ ውስጥ በእርግጠኝነት ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንነት አውቀሃል ብዬ አምናለሁ። እና ስለሳቸው ባወቅ ቁጥር ስለሳቸው በተረዳህ ቁጥር ያኔ የምታምነው የነበረው ያኔ የሰማኸው ያኔ የተረዳኸው ነገር አሁን ላይ ቆመ ስታስበው ምን ይሰማሃል? እሱም ባውቀው ደስ ይለኛል። ትላንትና ይህ ነገር ይህን እውነታ ይህን ሀቅ ምን አዳፈነብኝ? ይህ መኖሩ ባወቅኩኝ ትላንትና ይህናልስ ልፋት ምን ያስኪል? እውነቴን ነው እውነቴን ነው። የዛኔ መጀመሪያ የዛንን መሰረቱ ለቅቄ እንደወጣሁኝ ወይ ደግሞ ትቼ እንደወጣሁኝ እስልምናን ውበቱ ሳይሆን የውበቱን አንድ ስንተኛ ልበል 0% ከ0% በላይ አንድ ነጥብ እንኳ በእስልምና ላይ ባገኝ እስከ ዛሬ ቀርቼ የት በደረስኩኝ? ቀርቼ ወደ ቁርአን ተጠግቼ የት በደረስኩኝ? ያ ጥንት መጀመሪያ ባለማግኘቴ አዝናለሁ። እሳቸው በማወቄ ደግሞ አልሐምዱሊላህ ረቢል ዓለሚን ሙሉ በሙሉ ህይወቴ በክፍርና ላይ ሀቲማይን አላህ ካበጀልኝ ኢኽላሴን ካስተካከለልኝ ያነዛ ሁለት ነገሮችን አላህ አስተካክሎልኝ ከሆነ ስራዬን አላህ ዘንዳ ባልቀራ እንኳ ባልማር እንኳ እውቀት ባይኖረኝ እንኳ እስልምናን በማወቅ ያሉ ነገሮች አንቧል ለማወቅ ጥረት ለማድረግ ሞክራለሁ። ግን ውስኑን ዛፍ ቅርንጫፉ በማግኘቴ አልሐምዱሊላህ ረቢል ዓለሚን መርሃባ እንመለሳውን ወደ ቤት እደር እንጂ ዛሬ እንኳን ስትልህ አይ እኔና አንቺ እኮ ኒካህ የለንም ስለዚህ ማደር አልችልም ብለህ እየነገርካት ነው። ቅድም አስቆሜ የነበረው እስኪ እንቀጥል። እኔና አንቺ ኒካህ የለንም ከዚህ በኋላ አንቺ ጋር ማደር አልችልም አልካት። ከዛ በኋላ ያለውን እስኪ እንቀጥል። አብረን መኖር አንችልም፣ እኔ ሙስሊም አንቺ ክርስቲያን በአንድ ቤት ነካስ ምቻለን እንዴት አድራለሁ አላድርም አልኳት። ነው እንዲህ አለችኝ። ታዲያ እኔ ሙስሊም ነኝ አንቺ ክርስቲያን ንካህ የለንም እንዴት ነው ማድረው አላድርም ስላት ወሰነች። ዛኔ
አሻለችኝ የተወሰነ ቀቦች ይዘን ከወጣን በኋላ መጨረሻ አጉት የሚስታገኘችኝ ላሞች ምናምን ፈታተች ስወጣ ማለት ነው ውብላ ሰውን ሰበሰበችልኝ ሰብሰባ መጣ ሰው ዳሙ ምናምን የተወሰነ መላልሰብኝ ሲመልሱብኝ እንደገና ልክ እኔ ማደርገው እኔ ላይ ሊደርሱ ነው እንግዲህ ወደኩኝ ጉልበቴ ሁላ እንትን ወደ መውለቅ ደረጃ ደረሰ ዘኒ ማለት ነው እንደምን ተሳስተካክ እየተነሳሁኝ ልክ ስልክ አውጥቼ በባዶኩ ነው ሄሎ ሄሎ ኑ ኑ መጡብኝ ይያልኩኝ ዘመ ቢባል ነው ማንም የለም ማንም የለም እንጂ ሱብሃንአላህ መጡብኝ መጡብኝ አሃት እንደቢላል ያለው ዘመ ቢይፈክራለኝ ከዛ በኋላ እነሱ መለስ ሲልልኝ እኔም ወደ ኩኪር ወጣ አሃ ሰው አለው መስለመ ታውቆ ነበር ከዛ በፊት ነው ታውቆ ነበር ታውቆ ነበር አረ ደብረ ዘይት ሁላ ተነስተው አዲስ አበባ ሁላ ተነስተው እኔን ለመመለስ ጥረት አድርገዋል ከዛ ሰው ይወጣውን ከወጣውን በኋላ ካንድ ቤት አንድ ቤት ካንድ ቤት አንድ ቤት የዞርኩኝ አልহামዱሊላህ ፈተናው ተላንተናም ያለ የሚመጣ መሆኑ ስለማውቀው እየተሰቃየሁኝ ወርኩኝ አልহামዱሊላህ ረብላለም እስካሁን አለሁኝ ተወልደ ካደክበት ሃይማኖታዊ ትምርቶችን ከተማርክበት ካገለገልክበት አግብተ ከወለድክበት ቀይ ባለቤትህንም ልጅህንም ይዘ ተሰደድክ ማለት ነው ሄድክ በጣም ራቆዳ ለቦታ ሄድክ ነው ሶስት ቀበሌ አቆራርጪ ሶስት ቀበሌ መገራን አንዝሬ ቀጪ ነው ሱብሃንአላህ ያን ሁሉ አቆራርጣ ወደዛ ገባ ሱብሃንአላህ ኮኪር ገደባ ነው ቡታዘር ወለኔ ወረዳ ውስጥ ከንቶት ውስጥ ነው ያለው ከንቶት አው ዛካይ ሙስሊሞች አሉ ዛ እንዳል ሙስሊም ናቸው ያው ሙስሊሞች አሉ ዛካባቢ ማሻአላህ ስለዚህ ህይወትን እዛ መኖር ጀመርክ እንግዲህ ሳይታወቀብህ ባለቤትህንም ልጅህን የሚዘመጣት አይፈልከው ከሰለምከ በኋላ ምናልባት አይቀበሉኝም በደልም ጫናም ሊደርስብኝ ይችላል በሚል ስጋት ነበር ተከለ ቤተሰቦች አልነበሩህም እዛ አባቴ እናቴ ሁሉ ወንድሞቼ እዛው ነበር እና ሲሰሙ ምን አደረጉ ታዲያ እንዴት ተቀበሉ ወንድማሞች እንዳለ እዚህ ናቸው አሉት አዲስ አበባ ወንድማሞች ማለት ነው ብቻ አንደኛ ወንድሜ ነው ገጠር ያለው አባቴ እናቴ እዛው ናቸው ውከ ማለት ውጪ የሚያመጡት የለም ውከ ማለት ውጪ የሚያመጡት የለም ለምን እኔ እንዳይዙ ርቀት ነው አለሁኝ አስረውም እንዳይወስዱ ርቀት ነው አለሁኝ ከዛ በኋላ እንደምን ማደርገው የሆነ በሰረጊ መሬት እዚህ ጋር ቁርሰን እንስጠው ብሎ ህዝቡ ተስማምቶ ከሰጠኝ በኋላ በዛ ነገር ከሰሱኝ ማ ያው እነሱ ቤተሰቦች ምን ሲደክም ሲለፋ ወጪውን ሲያባክን ሲደክም ተመልሶ ይመጣል በሚል ማለት ነው ከዛ ወደ ወልቂጤ ተላለፈው ወልቂጤም ሄድን ተከሰስን ታስረህ ነበር ነው ታስረህ በዚህ በቤቱ ጉዳይ በመሬቱ ጉዳይ በመሬቱ ስም እሺ ከሳሽም ሌላ ሰው ሳይሆን ያው የኔው ቤተሰቡ እኔን ለማድከም መስመር ነው የሚፈልጉት እነሱ መሰላቸው ምን አቶም ደክሙ ይመለሳል ይመለሳል የኔ ውስጤ መሻወቁት ለራሴን ንጹህ ጉልበትና ንጹህ ስራ ስለምሰራ ለራሴ ጉልበቴን አድክምም ቢሆን ለራሴን ከሰው መኘው ነገር ከሰው ፈልገው ነገር ከሰው ከጅለው ነገር አልহামዱሊላህ ራሴን ቺይ እኖራለሁ አልহামዱሊላህ ስለዚህ አሁን አንድ ልጅ አለ ወይስ ደገም ከዛ በኋላ ያቺኛው መጀመሪያ سنሰልም ነበርችዋ ለእልት ነበርቻ እና ተዛታች መጀመሪያ ከዛ በፊት አንድ ወንድ ልጅ ነበርን ስቲፋኖስ ነበር ስሙ ከሰለምን በኋላ አንዋር አልነው ማሻአላ ተባረከላ ያቺ ደሞ እስልምናን ባንቺ ተገኝቷል ዘምዘም አልናት ለእልት ነበርችዋ ለእልት የንጉስ ልጅ ማለት ነው ሱብሃንአላ ዘምዘም አልናት ከዛ በኋላ እሙ አይመንን ደገምን ስንት ልጆች አሉ አሁን አምስት አሉኝ አምስቱ ማን ተጋ ነው የሚኖሩት አይደለም ሶስቱን ይቀናቸው ሁለቶቹ እዛው ናቸው አልሰለሙ ከአያታቸው ጋር ይኖሩ ነበር በፊት ከመስለማችን በፊት እናንተ ጋር ሳይሆን ኑሯቸው የነበረው አያቶቻቸው ጋር ነበር በዛው ቀሩ በዛው ቀሩ እንዳልው ከርከም እንዳባት እንዳባት ረ ሁሉ ልብስ እየገዛው ምናምን ያባበልኩኝ ያስኳቸው አህሊ ያስጥጋብነው በማለት ከለላ ተደረገባቸው አንዳትገናኙ ከነገ እንዳይገናኙ ገደብ ተደረገባቸው ምን ገናኙ የት ነበር አንዝሬ ላይ ከተማ ላይ ትንሽ ከተማ ልጅ አንዝሬ ከተማ የምትባል በሳምንት ቅዳሜ ዛይ ደውሉኛል ይጣሉኝ ከነገ አንድ ሁለት ቀን ብታድሩ ምናምን ይያልኩኝ ወደ ሌላ ነገር ስለገባ ይስል የሆነ ሰው ይስማ ለሱን ሊደግማቸው ማለትቸው ከዛ በኋላ ከኔ ጋር ያላቸው ግንኙነት ተቆረጠ ማለትም እንዳይገናኙ ገደብ ተደረገባቸው አሁን ገበያ ከሄዱ አንዝሪ ከሄዱ ከሰው ጋር ነው ሌላ ሰው አይለቃቸው
ከነሱ ጋር ሌላ ሰው ይደል የሚፈልጉት ነገር ተደርጉላቸው ያው ከሰው ጋር ይመለሳሉ ማለት ነው። መቼም እንግዲህ አባትና እስልምና እንዴት እንዳገኘው ታውቃለህ? እስልምና ህይወት ምን እንደሆነም አይተሃዋል? መጀመሪያ በነበርክበት ህይወት ውስጥ ደግሞ ያሳለፍካቸውን ህይወቶች ታውቃቸዋለህና ትላንታንተ አይሄ አይበጀኝም ጥያቄዎች አሉብኝ መልስ አጥቼባቸዋለሁ ብለህ ብዙ አመታት እንኳትና ባገኘህበት እስልምና ውስጥ የኖርክ ያብራከ ከፋ የሆኑ ልጆች ግን አንተ ተተመጣሃው አንተ በተውከውና አይሆነኝም ነገ ለአኺራ አይበጀኝም ባልከው እምነት ውስጥ ተቀምጣው ሰታያቸው እንደ አባት ምን ይስማሃል? ይህ ስብሃንአላህ አቡ ጣሊምን የረሱል አጉት ለወሰለም ሰለም የሳቸው መልስ ይመጣልኝ አለኝ። አላህ ይሰጣቸው ማለት ነው። ባይሆን አላህ ኢዲያ እንዲሰጥልኝ ያብረከይ ክፋይ ናቸው ወደ ቀጥተኛው መንገድ እንዲያስገባልኝ በተቻለኝ አቅም ዱአ ያደረኩኝ ነው። ባይሆን እናንተም ዱአ አድርጉኝ ከማለት ውጪ ምንስ ማድረግ ይችላልዎኝ? ማህበረሰቡ ሙስሊሙ ህብረተሰብ ሁሉም ሰው ዱአ ያደርገኝ ለምን አይደለም? እነዚህ ያብራከይ ክፋዮች መላውን ማህበረሰቡ እውነት ስለሆነችዋ መንገድ እንዲገባ ሁሉንም ዱአ ያደርግል። ለነሱ ብቻ ሳይሆን ለሁሉንም። ለምን ማንንም ረሱልን ሱላ ወሰለም ይሁዳና አይተው አንድ ነፍስ አልደርስላት እንዳሉት ማለት ነው። እንግዲህ አልহামዱሊላህ ትላንት ንስሐ በመትለው መጽሐፍ ነበር እንግዲህ ዛሬ ይሄንን እውነት ይሄንን ብርሃን ተቀላቀለህ መኖር የጀመርከው። ምናልባት ግን የዛን ቀን በመንገድህ ላይ ያችን መጽሐፍ ባታያትና ባታነብ ኖሮ ህይወትህ እንዴት ባለ መልኩ ይቀጥል ነበር? የየትኛው ስምነት ተከታይ ሆነ ተቀጥል ነበር? ሃይማኖት የለሽ ከመሆኑ ውጪ መገባበት መስመር ይሄ ነው የሚባል ነገር አገኛለሁ የሚል ግምትም ወይም ያገኘውን ነገር ስላልነበረ ፈጣሪ መኖር አቃለው እውነትም አንተ ነህ ታዲያ እኔን አንተ ታውቀኛለህ አንተን እኔ አላውቅህም እንደፈልግ አድርገኝ ከማለት ውጪ ሌላ አማራጭ አልነበረኝም። مرحبا በዚህው ግን ምናልባት እስልምና ጨለማ ነው የጨለማም ጨለማ ነው የሚለው እምነትህ በውስጥህ ጸንቶ ቢሆንና ከእስልምና ጋር ባትገናኝ ኖሮስ ምን ይጎልህ ነበር? ምን ይቀርብ ነበር? ሱብሃንአላህ እስልምና ጨለማ እንደሆነ በዛ በቀጥል ማለት ኖሮይ ሁሉ ከንቱ መሆኑን አስተውሰዋለሁኝ። ዛሬ ላይ ያለሁኝ መኖሪ ብቻ ሳይሆን ኖሮይም ሐሳቤም ባዶ እንደሆነ ይታየኛል። የቱጋ ሐቁን ካገኘሁን በኋላ እስልምናን እንዴት ላንቋሽሽ ይነበር በየምጸጸተዋህል ከእስልምና በኋላ ያለውን ወንጀል ፈጣሪ ይቅር ይላል ስላል ረሱል ሱላል ወሰለም እሱን ያጽናናን ያለ እንጂ አይደለም የኔ ህወቲን ያ በማለቴ ራሱ አላህ ምን ታደርገኛለህ የሚለው ውስጤ ላይ ነበረውን ቃጭሉን እንዲጠፋልኝ ያደረገኝ ያቺ ሐዲስ ነች እንጂ የኔ ባዶነትማ ቃል አልነበረ። ያ ጨለማ ነው የምትለው ቃል ራሱ። እስልምና ግን በህይወት ምን የተለየ ሐዲስ ነገር ቢጨምርልህ ነው በዚህ ልክ የሚሰማ? በህይወት የጨመረልኝ ነገር አንደኛ እስልምናን ለጠየቅሽው ጥያቄ መልስ በስራ አታገኛለሽ። ለጠየቅሽው ጥያቄ ለምሳሌ አላህ ማን ነው? ምን አይነት ነው? እንዴት ልገዛው? እንዴት ወደሱ መቃረብ ይችላልው? ብቲ መጻፉን ወይንም ደሞ አሊሙ ጋር ብትጂ ያንዳንዱ ጥያቄ ያንዳንዱ መልስ አጥጋቢ መልሳለሁ ካጥጋቢ በላይ መልሳለሁ። ወደ ውስጥ አሁን ሲበሉት በጣም የሚሰምጥ ነገር እየተመገቡት ቀለል ደርጎ ብሎ ወደ ውስጥ የሚሰምጥ ነገር ሲበላ እንደዛ ልበለው እስልምና እንደዛ ልበለው በቃ ሌላ ነገር እምለው ነገር ቀለል አማርኛ ስላጣውኝ ማለት ነው። እናንተን ጥያቄ ሲፈልግ ቀለል አለ ነገር ይገኛል። አላህ ማን ነው?
عندي اللهم قل هو الله احد بل الله عندنا ملس يادرقال الله الصمد يهلو متجانو اش ميولدنا ولا ميولد اش ملكوس ناينه نو كفوا احد ولم يكن له كفوا احد لسوا مسيان بتملهم الله من ديننا ولا ميلو اسمنا انتيات جاي ملسلو ياد كابي ملس ستاغني دمو يبلط وبتون اذكروتم مغبات متلقوم والله كملوا بلاو بلاينو يميبس يغتتال وديت ودسو ودا وبتون ودا ماراكي ودا صغيرتاو بقى صغيرتا اللي بلوش قالات يلنيم قالات يلنيم يا وبت سلاله وبتون لما يتوال اسلمنا مالت ينحل وبت حلو اسلمنا مالت لم يفلقوا نجر بيتيك ورق انكو الماس الله علم بنزل نجر اسلم يكنيبت يسلمنا هوتي الحمد لله رب العالمين ينحل وبت سلاغنيوبت قابلو سبحان الله يجلس لنيال الله علم سبحان الله انو بزيهو سبات عامت مولو انجدي اكواتنكو عندنا بتجنيا يهونون امسايا ليلون فتاريهن اندالنا بتامنا انديت اندام التاملكو جنجراس لقباه نبارنا يهنن عندنا بتجنيا يهونون جيثاتنا الله سبحانه وتعالى السمهون اغنيا هونا እንዴት ማምለክ ደሞ እንዳለብህ እንዴት ተገዛው እንደሚገባህ ደግሞ ቁርአን ነገረህ ለሱ ብቻ መስገድ ተፈልግ ነበር ለሱ ብቻ መስገድ ጀመርክ ከዚህ ሁሉ አመታት በኋላ ከሰባት አመታት መኳተም በኋላ ይሄንን የፈለከውን አምላክን ስታገኘው እንዴት ነበር والله ለራስ ይገርመኛል ያም ፈልገው ነገር ሳገኝ አግኝቼ ሶስት ቀን አልተኛው አንዲ ደስታለሁኝ አንዲ ጅንስመዋለሁኝ አንዲ ያቺን ክታብ ወርቀት አምጥቼ ስማታለሁኝ አንዲ ደግሞ አለቅሳለሁኝ አልহামዱሊላህ ረቢል ዓለሚን ሰናናሳው ባናልፍ ደስ የሚለኝ በጣም በርካታ ሰዎች አሁንም ድረስ ስለ እስልምና አሉታ የሆነ አመለካከት አላቸው ቀድም አንተ ያልካቸውን ተረት ተረቶች ጨምሮ ሌሎችንም እስልምናን የሚያጠለሹ ሐሳቦችን የሚያነሱ እናንተ ኮንዲናቸው የሚሉ እስልምናን በተለያየ አታይና በተንሽዋረ መነጽራቸው የሚያዩ በርካታ ሰዎች አሉ አሁንም አሉ በተለያየ ዓለም ላይና ከነዛ ሰዎች መካከል አንዱም ነበርካ አንተ እንግዲህ የነበርክበትን ታቀዋለህ አሁን ደግሞ መተህ ደግሞ ያየውነት ታቀዋለህና ከዚያ አንፃር የሆነ ሐሳቦችን በታሻግር ደስ ይለኛል ማርን ካልቀመሰውት አጥምም ይባላል ማርን ካልቀመሰውት አጥምም ጣሙም አይታወቅም ትክክል ላይ ላይ ናይቱ ሊጠለሽላል ከሚናፈሰው ንግግሩሽ ጋር ማለት ነው ለምሳሌ ብዙን ጊዜ እስላም ሰዘ ሰይፍ ሃይማኖት እስልምና ማለት የሰይፍ ሃይማኖት ነው የሚባል አባባል አለ የሰይፍ ሃይማኖት የሚባል አባባል አለ እውነትም እስልምና በሰይፍ ነው ተስፋፋው እኔም በሰይፍ ነው ሰለምኩኝ ሌላ ወቀር እኔስ በሰይፍ ነው ሰለምኩኝ ግን እስልምና ውስጥ ላይ ተገብቶ ያው ቀድም እንዳልኩት مار قالاسو سلمايتم يو لمن مصاف قدس فقدلال كريستيان لهونو كلون فتن ملكامون ياسواله قالكلكلم يا وستو غبتوس قالايه بتباله بمسلين بيبالال كهونا ترغمال بانو ترغمال بانو يهميلو سوبوچ اني انتلانتنا وستي لاي سلنبره ቀርብ ያይቻለሁኝ አጣጥሚዋለሁኝ ረክችበታለሁኝ ስረካም ደሞ አልহামዱሊላሂ ረብል ዓለሚን ረቢ ዚድኒ ያልኩ ጨምርልኝ እቀንሳለሁ ያለ ቢመጣክል والله ይቀንስ ነገር የለም ያስለውነ እዩት ዳሱት ይነበብ ይከለከል ነገር አይደለም حرام አይደለም አትንካም የሚባል ነገር የለም ማንም ሰው ይሄ መጥፎ ነው ይሄ እንዲ ነው ይሄ እንዲ ነው ከሚል ማየት ማመን ነው አይደለም ማየት ማመን ነው ባይናይኑ ያዩት ነገር
ያን በቡት ነገር የተረዱት ነገር ስለሚጥምም ስለሚያሳምንም በተባለ በመሰለኝ ሳይሆን በማየትን በማንበብን ከህሊና ጋር መጫወቱ ነው ዋናው ቁም ነገር። በመሰለኝማ ብዙ ነገር ይባላል፣ በሬን ወለደ ተባለ ይባላል። ያም ቁርአን እስልምናን እንዲያልበት የሚለው በሬ ወለደ ከሚለው ጋር ባመሳስለው ቀጥሎም ያነበበው ሰው ይዳኘኝ እያልኩኝ ንግግሩን በዚያ ተቀለለሉ። በጣም አመሰግናለሁ። እንግዲህ ይህንን ሀሳብ ማሳታችን ግድ ነው፣ ምክንያቱም ትላንት የነበረክ ለእስልምና የነበረ አሉታዊ አመለካከት ያንተ ብቻ አልነበረም፣ አብረው ያሉትም የብዙዎች አመለካከት ስለሆነ ለዛ ነው እንድናነሳ የፈለግኩት። ኢብራሂም ስለመጣ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ። እንግዲህ ሁልጊዜ በህይወት መንገዳችን ውስጥ የሚያበረቱ ሰዎች፣ የሚያግዙ ሰዎች አይጠፉምና ብናመሰግን ደስ ይለኛል። ማመስገን ትችላለህ። እኔም ስለጋበዝሽኝ ከዛ ከርቀት ከጨለማ ሀገር አንስተሽ ቢያንስ የአንድ ቀን መብራት ማየት ራሱ ትልቅ ነገር ነው። ሀገራችሁ መብራት የለም እንዴ? የምን መብራት ነው? አይታወቅም እንጂ። ኧረ ተው፣ ቴሌቪዥን አታዩማ? ቴሌቪዥን ከተመጣ እንለዋለን። የለንም፣ እኛ ጋር አይደርስም። እና የአንድ ቀን መብራት ማየት ራሱ ትልቅ ነው። ለዚህ ግብዣ ከዛ ጨለማ ሰፈር ተነስቼ ፈልጋም ከአንቺ ጋር አገናኝታም ላገናኘችኝ ልሶንም ሳላመሰግናት አላልፍም። ፋጢ ኢብራሂምን ጠበቃ ፋጢ ኢብራሂም አንተን እንግዲህ ያገናኘችኝ እሷ ናት። እኔም በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ጀዛከላ ሀይር ይላታለውኝ። ጀዛውን አላህ ይክፈላት። አሚን። ያንቺንም ድርጅቱንም በአላህ ስም ሳላመሰግነው አላልፍም። እኛም እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። اللهم صل وسلم على سيدنا محمد وعلى ال محمد كما صليت على ابراهيم وعلى ال ابراهيم وبارك محمد وعلى ال محمد كما باركت على ابراهيم وعلى ال ابراهيم انك حميد مجيد. الحمد لله مدغامي سلامطا سلاتغنانين بطام دس بلونيا لجي قاعد ارجع مسكناله ينبره قويت هيني مسل نبر ان شاء الله جزاك الله خير. ودنا ተከበራችሁ ተመልካቾቻችን፣ ከመንገደኛ ኢብራሂም ድንቅ አጋይ ነበርን ቆይታ ይህን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። 9282 ላይ ወይምን ያስቀደማችሁ እንደዚሁም 0937116899 ላይ ሐሳባችሁን የላካችሁልን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት ነበሩ፣ እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ነጁ ፋሽን እንደዚሁም ደግሞ ሚና ፈርኒቸር አጋሮቻችን ነበሩ። እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ረህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።